የወጣቶችን የስፖርት የሰላምና የልማት ተሳትፎ ለማሳደግ እየሰራ መሆኑን የወልቃይት ጠገዴ ሰቲት ሁመራ ዞን ወጣቶችና ስፖርት መምሪያ አስታወቀ። መምሪያው ስፖርትን ለዘላቂ ሰላም ልማት በሚል መሪ መልእክት የስፖርታዊ እንቅስቃሴን የፓናል ውይይት በሁመራ ከተማ አካሂዷል። ያየፈንት የተጨማሪውን እንደሚከተለው አድርሶናል። የወልቃይት ጠገዴ ሰቲት ሁመራ ዞን ወጣቶችና ስፖርት መምሪያ ዓለም አቀፍ ስፖርት ለዘላቂ ሰላምና ልማት በሚል መሪ መልእክት የስፖርታዊ እንቅስቃሴና የፓናል ውይይት በሁመራ ከተማ አካሂዷል። በውይይቱ የዞን አመራሮች፣ የወረዳ ወጣቶችና ስፖርት ጽህፈት ቤት ኃላፊዎችና ባለድርሻ አካላት ተሳትፏል። በዞኑ በሰሜኑ ተካሂዶ በነበረው ጦርነት ምክንያት ስፖርታዊ እንቅስቃሴ ተዳክሞ መቆየቱን የውይይቱ ተሳታፊዎች አንስቷል። የተዳከመውን የወጣቶች ስፖርታዊ እንቅስቃሴ ለማነቃቃትና ወጣቶች በስፖርት ማዘውተሪያ እንዲገኙ ለማድረግ ርብርብ በመደረጉ ወጣቶች ስፖርታዊ እንቅስቃሴ ተሳትፎ እየተሻሻለ መምጣቱን ተናግረዋል። እንደ ከተማችን ማይካድራ ደግሞ የተሻለ የስፖርት እንቅስቃሴ እያደረግን ነው። ለምሳሌ የማይካድራ ከተማ ፕሪሚየር ሊግ ጀምረን አሁን መገባደጃው ላይ እየሆነ ነው። በዛው ልክ ደግሞ ስፖርቱ እንቅስቃሴ ያማረና የተዋበ እንዲሆን አድርጎታል ማለት ነው። በተሻለ መልኩ ወጣቱ ለስፖርቱ ተነሳሽነት እንዲያደርግ እያደረገው ነው። ምንም ትንሽ እንከኖችም ቢኖሩ ማለት ነው። ያው እንደ ከተማችን ደግሞ እንደዚሁ ተሳትፎች የወጣቱ ተሳትፎ አለ። ወረዳችን በጣም ሰፊ ወረዳ ነው። በዛ ልክ ደግሞ ያው እንቅስቃሴ ወጣቱ ጥሩ የሆነ እንቅስቃሴ አለው። ለምሳሌ በአከር ላይ እምባድርኩታን፣ አደባይ፣ ቃፍቲያ ወይም አደርድ እዚህ እየተንቀሳቀሱ ያው የራሳቸው ቲም አላቸው። በየቲማቸው ጥሩ የሆነ እንቅስቃሴ እየተንቀሳቀሱ ይገኛሉ። የወጣቶችን ስፖርታዊ እንቅስቃሴ ለማሳደግ እየተሰራ መሆኑን ያነሱት የውይይቱ ተሳታፊዎች የዞን ወጣቶች የአካባቢያቸውን ሰላም በማስጠበቅ በኩል በትኩረት እየሰሩ መሆኑን ጠቁመዋል። ወጣቱ ሰላም ነው፣ ለሰላም ይሰራል። ጥሩ እንቅስቃሴ ነው ያለው። ከሰላም አኳያ ለስፖርቱ ያለው ፍቅር በጣም ከፍ ያለ ስለሆነ ከያሉት የዞናችን አመራሮች ጋር ካሉት ሁኔታዎች ከጸጥታ ያለው ሁኔታ ጠንካራ ነው። እንደ ከተማችን ስንመጣ ደግሞ ወጣቱ ጥሩ ፍቅር ነው ያለው ለኳሱ እና ለዛ ነው ሰላምን አጥብቆ መያዝ የሚወደው። ሰላም ተሳትፎ ወጣቶቻችን እንደ ዞናችን ብሎም እንደ ወረዳችን ያው በጣም ሰላም ፈላጊ ናቸው። ዞናችን ብሎም ወረዳችን በጣም ሰላም ነው ያለ። ወጣቱ ተደራጅቶ ጸጥታም እየጠበቀ ከጸጥታ ጋር ፓትሮል ተሰማርቶ ማታም ያው ስምሪት ላይ ነው የሚያመሽ። ወጣቱ ሰላም ፈላጊ ነው። ወዳልሆነ ነገር አጠቃላይ ማህበረሰባችን ሊገባ አይፈልግም። የወልቃይት ጠገዴ ሰቲት ሁመራ ዞን ወጣቶችና ስፖርት መምሪያ ኃላፊ ወይዘሮ ብርሃን ነጋ የወጣቶችን የሰላምና የልማት ተሳትፎ ለማሳደግ ውይይት መደረጉን ገልጿል። ዓለም አቀፍ ስፖርት ለሰላምና ለልማት ቀን በሚል መሪ ቃል ነው ምን የተወያየ ነው። ያው እንግዲህ አጠቃላይ ወጣቱ በሰላም በልማቱ ዘርፍ ተሳታፊ እንዲሆን የወጣቱ ድርሻ ምን ይመስላል? ከወጣት አደረጃጀቶች ምን ይጠበቃል? ተቋሞች እንዴት እንገባ? የወጣት ተቋሞች፣ የወጣት ማዕከላት እንዴት ማሳደግ መቻል አለብን? ባለድርሻ አካላት ለዚህ ያላቸው ሚና ምንና ምንድን ነው በሚል ነው የተወያየ። ወጣቶች በደባል ሱስ እንዳይጠቁ ስፖርታዊ እንቅስቃሴ እንዲያዘወትሩና በስራ እድል ፈጠራ የኢኮኖሚ ተጠቃሚ እንዲሆኑ በትኩረት እየተሰራ ነው ብሏል። ወጣቱ አላስፈላጊ አጉል ሱሶች፣ አጉል ልማዳዊ ድርጊቶች የምንላቸው እንዲሁም ደግሞ በኢኮኖሚም ወጣቱ ተጠቃሚ እንዲሆን እየሰራን ያለ ነው፣ እየጀመርን ነው። ወደታች ይወርዳል ብለን እናስባለን። ቀበሌ ወረዳ ድረስ ወጣቱን ታች ድረስ አግኝተን ለማወያየት እናስባለን። በሰላም ጉዳይ ወጣቱ ለማንም ማትገሮብት ቀበሌ፣ አካባቢ፣ ጎጥ፣ ወረዳ እንዲሁም ዞን መፍጠር መቻል አለብን። ለወጣቱ በተለይ ለወጣቱ ምቹ የሆነችን አካባቢ ካልፈጠር ወጣት ካላዳን ሀገርም ቀበሌም ጎጥም ልትድን አትችልም። ስለዚህ መጀመሪያ መያዝ ያለብን ወጣቱ ነው። ወጣቶች ሀገር አፍራሽ ከሆኑ ተግባራት በመቆጠብ የሀገራቸውን አንድነት ማስቀጠል እንደሚገባም በውይይቱ ተመላክቷል።